مانن من نطيق اللو አድማጮች በዛሬው ማንንም ምን እንጠይቀለው በጉለሌ ያጋጠመውን የውሃ ችግር እንመለከታለን። ያድማጮቻችንን ቅሬታ እናስቀድም። ምንም የለም ይሄ ሁለት ወር ሊሆን ነው በመሃል የመጣም ታንከርም አይሞላ ምንም አይሆንም በጠቅላላ ግን ከጠፋ ወደ ወር ነው በቃ እንጂ ምንም እኛ ብንደውልም ምንም መሰጣን ታንከር እዛ አካባቢ ካለ ታንከር ላይ ነው መንገለብጠው ከዛ ቀዶ አለ እዚ ቦኖ ካለ አለ ቦኖ ያው ያለው የለም እዛም የለም ወረፋውም አልተቻለ ስንት ቤተሰብ ይዘን የሚሸጥበት እዛ አካባቢ የለም እና ድልበራ አካባቢ በጣም ችግር አለ። ዋው ከጠፋው ወር በቃ ወሮ ነው ልመስሮክ ወሮ ነው ታልና ባለፈው ደውለናል አንዴ ፓምፕ ተበላሽቷል አንዴ የሚጠገን የተበላሸ ጉድጓድ አለ እሱን ጠግነን በሁለት ቀን ውስጥ ይመጣል ይሄ ነው የሚሉት መፍትሄ የለም ባለፈውም እንደዛ ደውሎ ቦቴ ምን ልካለን ብለው ነበር ቦቴም እስከዛሬ አልመጣምርኛ አካባቢ በውሃ ችግር ያው ጀሪካን 40 ብር ያስቀደን ካሌላ ቦታ ከቦኖም ሆኖ ከነሱም ራሱ ከሞሉትም ቢሆን አምጭ በአምጭ የሰው ኃይል የሚመጣበት 40 ብር ላንድ ጀሪካን እየከፈልን ነው ምናምን። የተከበራችሁ የሸገር ቤተሰቦች ካድማጮቻችን የቀረበውን ቅሬታ መነሻ አድርጌ በመጀመሪያ የጉለሌ ዮሐና ሐንዲስ ወደ ሆኑት ወደ አቶ አንበርብር አበበ ስልክ ደውያለሁ። ጤና ይስጥልኝ አቶ አንበርብር። ታበር መስከን። ሰላም ወንድሙ ነኝ ከሸገር ሬዲዮ ነው ደውለው። ሰላም እንዴት ነው? እዚህ የጉለሌ አካባቢ ዮሐ ምንድነው ያጋጠመው ችግር? አይ ጉርጓድ ብልሽት ነው ጉርጓድ ብልሽት ነው እንግዲህ ተሰራ ነው ያለው ጉርጓዱ። የት አካባቢ ነው ምን አይነት ብልሽት ነው ያጋጠማችሁ? የጥዮን ሆቴል አለ አለስተለ እዛ መኪና ማጠቢያ አካባቢ ዘጋን ጉርጓዱ ይተራ ያለው። አንድ ጉርጓር ነው? አዎ አንድ ነው። ሰዎች አንድ ወር ሆኖናል ነው የሚሉት ያከባቢው ሰዎችና ምን ላይ ደርሷል አሁን ታዲያ ስራው? እኔ አሁንም ባለሙያ ነኝ። እርሶ በምን ቦታ ላይ ያሉት? እኮ እኔ ነው ባለሙያ ዘካይ ማንስ ነኝ እኔ ውሃ መከታተለው ነኝ ስርጭት። ታዲያ ስርጭቱን ከተከታተሉት ስርጭቱ ተቋርጧል እየተባለ እኮ ነው። ዘሮ ጉርጓዱ ነው ብለሽት ያጋጠመው እሱን እየተሰራ ነው ያን ቼክ ማድረግ ይችላልላችሁ ስለ እንደው አንተን አንድ ቀን የሚሰራ ስላለ በክሬን የሚሰራ 200 300 ዴቭ ያለው እንትን ስለሆነ እና አውጥቶ ፓምፕ እንደገና በክሬም መመለስ ስለሆነ ትንሽ ያው ጊዜ ስለፈጀ ነው እንትና ያለ። አንድ ወር ብዙ ጊዜ አይደል እንዴ ታዲያ? አይ አንድ ወር ሙሉ አንድ ወር ሆነ ያለ ደንበኛ አለ? አዎ። ምን ያህል ጊዜ ነው የሆነው የምትሉት እናንተ? አይ አሁን ጉርጓሩ ከቆመ ለማስተካከል 15 ቀን ነው እንደዛ እንትና ያለብን። ሰንሳት ነበር በእናንተ አካባቢ ላይም ያው ወረፋ መኪኖች እየተጠበቀ ነው እንትን ብለናል። አጂፕቴል አካባቢ ላይ ደንበኞች ደነስን ሰጥ ነበር። በቦቴ ነው የምታቀርቡላቸው? እኮ እንትን እስከሚሰጣ ያው ችግሩ እንትን እስከሚል በቦቴ እየሰጠን ነው። ይሄ ግን ከባድ ችግር ነው እንዴ? አሁን 20 ቀን ሙሉ ውሃ ማጣትም ራሱ አሳዛኝ ነው። ከባድ ችግር ነው የገጠማችሁ ጉርጓዱ ላይ? ያ ፍልሽት ነው እንግዲህ አውጥቶ መመለስ በክሬን ያው እንደዚህ ማኑዋልም ይሰራ አይደለም። ያ 200 300 ሜትር ዴዝ ያለው እንትን ብላ አውጥቶ ማውጣት እንትን መመለሱ ያው ብዙ ጊዜ ይፈጃል። ጊዜ ይፈጃል ነው የሚሉኝ እርሶ? እንግዲህ ያልቃል ያል ነው ማለት እኔ ቴክኒክ ስራ ስለሆነ እኔ አሁን እንትን ማታረገው ነገር በሰዓት ያልቃል ላልችልም። እኔ እንግዲህ ያልቃል ብዬ ነው እኔ ከነሱም ባለ መረጃ እንደዛ ነው እየጠበቅን ያለ ነው። እኛ ያው ቢሮም ደንበኞች እየመጡ እኛም እንትን እያደረግን ስለሆነ እዛ ምን አሁን በቦቴ ማቅረቡ አዳጋች እየሆነ ነው ማለት ነው። እንዲህም እየደረሰን አይደለም እያሉ ነው ነዋሪዎቹ። ቦቴ ምጥረት አለብን ያው ሁሉን በማለት ያንን በሙሉ በቦቴ በየሰፈር መስጠት እንትኑ ላይኖር ይችላል አቅሙ አይኖርም። ያው አማካኝ አማካይ ቦታ የባሰ የባሰ ቦታ በዛ ልክ እያገዝን ነው አለን። ሮቶች ለምሳሌ አሉ በየሰፈሩ አሁን አንተ ምትለይ ቦታ ለምሳሌ 45 ቁጥር እዛ ጋር አንድ ሮቶ አለን ዝቅ ብሎ በሸንዲ ሆቴል ገባ ብሎ ምሮቶች አሉ። እኛ እዚህ ቋሚ የተቀመጡ ሮቶች አሉ። በመኪና በየቀኑ ምን ሞላቸው አሉ። ከዛም መድረት ሰውም ይጠቀማ አለ። ማለት ያው በዛ መልክ ነው እያገዝን ያለ ነው። አሁን ደግሞ የጉለሌ የውሃ ስርጭት ኃላፊ ወደ ሆኑት ወደ አቶ ዋቢ እግዜ ስልክ ደውዬ ይህንኑ ቅሬታ አንስቼላቸዋለሁ። ጤና ይስጥልኝ አቶ ዋቢ። አቤት። ከሸገር ሬዲዮ ነው የምደውልልዎት። እሺ። በጉለሌ አካባቢ አጋጠመ ስለተባለው የውሃ ችግር እርሶስ የሚሰጡት ምላሽ ምንድን ነው? እዛ አካባቢ ጉድጓድ ተቃጥላለች። እዛ አካባቢ የምትሰጠው ጉድጓድ ተቃጥላ አሁን ኦልሞስት ማስገባት ጀምረዋል። እያለቀ ነው እና ከዛ ጋር ተያይዞ እዛ አካባቢ ጥረቶች አሉት። ጉድጓዱ ተቃጥሎ ሙሉ ፓምፑ ወጥቶ አሁን ተመልሶ እየገባ ነው። ጉድጓድ ተቃጠለ ማለት ምንድን ነው? ፓምፑ ሲቃጠል ያው ውሃ መውጣት መሳብ አይችልም። ፓምፑ ሲቃጠል በራሱ ጊዜ እንደዚህ ይቃጠላል ማለት ነው ፓምፑ? አዎ አዎ፣ በየቦታው አለ። በየቦታው ይከሰታል እንደዚህ። ከዛ ሲወጣና ፓምፑ ደግሞ ሌላ ተቀየረ፣ ሌላ ፓምፕ ይገባል ማለት ነው። ስለዚህ አሁን ሰው ግን በውሃ ችግር ላይ ነው ያለው ይሄን ያህል ጊዜና፣ ምንድነው መፍትሄው ታዲያ? አሁን ኦልሞስት መፍትሄው ያው በቦቴ መስጠት የሚችልባቸው በቦቴ እየተሰጠ ነው። ማጠራቀሚያም በመኪና ማሞላት የሚችልባቸው ቦታዎች እንደዛው እየተሞላ ነው። አሁን ደግሞ ጉድጓድ ኦልሞስት ዲስ ዊክ ወደ አገልግሎት ትገባለች። ከዛ ያለውን ነገር ይፈታል ማለት ነው። እስከዛ በቦቴ ማድረስ ነው መፍትሄ የሚሆነው። ከዛ በቦቴ ያለውን ቦታዎች ያላገኙ ቦታዎች እየተለየ በቦቴ ይሰጣል።
እንግዲህ እንደተባለው ባጭር ጊዜ ውስጥ በአካባቢው ያለው የውሃ ችግር ይቀረፋል ብለን ተስፋ እናደርጋለን። የጉለሌ የውሃ ስርጭት ኃላፊ አቶ ዋቢ እግዜ እንዲሁም የውሃ መሐንዲሱን አቶ አንበርብር አበበን ስለሰጡን ምላሽ እናመሰግናለን። ይህንን ዝግጅት የጋበዟችሁ ደግሞ አዲስ ኢንተርናሽናል ባንክ፣ ቢኤምኢቲ ኤሌክትሪካል ኬብል እንዲሁም አባት ፕሮፐርቲስ ነበሩ። ምስጋናችን ለነሱም ይድረስ። ማንን ምን እንጠይቃሎ? እርሶ ይጠይቁ እኛም ለምላሽ እንጠይቃለን። ማንን ምን እንጠይቃሎ?